ሰላም ጤና ስጥልኝ ውድ የሚዲያችን ተከታታዮች በሙሉ። ሚዲያችን ለእናንተ ለአድማጮቹ አካላዊና መንፈሳዊ የሆኑ የጤና ትምህርቶችንና መረጃዎችን እንዲሁም መንፈሳዊ ትምህርቶችን ይዞላችሁ ይቀርባል። በማህበራዊ ድረገጾቻችን ላይ በዩቲዩብ፣ በፌስቡክ፣ በሊንክድን፣ በትዊተር፣ በቴሌግራም እንዲሁም የመጨረሻው ደውል በተሰኘ ድረገጻችን ላይ አካላዊና መንፈሳዊ ትምህርቶችን እናቀርባለን። ይከታተሉ፣ ያድምጡ፣ ያንብቡ። የዩቲዩብ ቪዲዮአችን እንዲደርሶ ሰብስክራይብ ያድርጉ። እናመሰግናለን። ጤና ስጥልኝ ሚዲያ አገልግሎት። መደበኛ ትርጉም በኢንተርናሽናል መጽሐፍ ቅዱስ ማህበር በኢትዮጵያ ዘመን አቆጣጠር በ1993 ዓመተ ምህረት ታተመ። ሁለተኛው የሐዋርያው ጳውሎስ መልዕክት ወደ ቆሮንቶስ ሰዎች ምዕራፍ 11። ጥቂቱን ሞኝነቴን እንደምትታገሱኝ ተስፋ አደርጋለሁ። በርግጥም እየታገሳችሁኝ ነው። በእግዚአብሔር ቅናት ቀናላችኋለሁ። እናንተን እንደ ንጽህ ድንግል ለክርስቶስ ለማቅረብ ላንድ ባል አጭቻችኋለሁና። ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባት እናንተም ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትወሰዱ ሰጋለሁ። ምክንያቱም አንድ ሰው ወደ እናንተ መጥቶ እኛ ከሰበክንላችሁ ኢየሱስ ሌላ ኢየሱስ ቢሰብክላችሁ ወይም ከተቀበላችሁት መንፈስ የተለየ መንፈስ ብትቀበሉ ወይም ከተቀበላችሁት ወንጌል የተለየ ወንጌል ብትቀበሉ ነገሩን በዝምታ አታልፉታላችሁ ማለት ነው። እኔ ግን ታላላቅ ሐዋርያት ከሚባሉት በምንም የማንስ አይመስለኝም። የንግግር ችሎታ ባይኖረኝም እንኳ እውቀት ግን አለኝ። ይህንንም በሁሉ መንገድ በሚገባ ግልጽ አድርገንላችኋል። እናንተ ከፍ እንድትሉ ራሴን ስቅ አድርጌ የእግዚአብሔርን ወንጌል ያለ ዋጋ ለእናንተ መስበኬ እንደ ኃጢአት ተቆጥሮብኝ ይሆን? እናንተን ለማገልገል ስል ከሌሎች አብያተ ክርስቲያናት እርዳታ በመቀበሌ እነርሱን ዘርፌያቸዋለሁ። ከእናንተም ጋር ሳለሁ አንዳች ባስፈለገኝ ጊዜ ከመቄዶንያ የመጡ ወንድሞች የሚያስፈልገኝን ስለሰጡኝ ለማንም ሸክም አልሆንኩም። በእናንተ ላይ በምንም ነገር ሸክም እንዳልሆን ተጠንቅቄያለሁ፣ ወደፊትም እጠነቀቃለሁ። የክርስቶስ እውነት በውስጤ እስካለ ድረስ በአካይያ አውራጃ ይህን ትምክቴን ማንም ሊገታው አይችልም። ይህን የምለው ለምንድን ነው? ስለማልወዳችሁ ነውን? እንደምወዳችሁ እግዚአብሔር ያውቃል። ከኛ ጋር እኩል ለመሆን በስራቸው የተመኩ ቀን የሚጠብቁትን ሰዎች ምክንያት ለማሳጣት አሁን የማደርገውን ወደፊትም አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት ለመምሰል ራሳቸውን የሚለዋውጡ ሐሰተኞች ሐዋርያትና አታላዮች ሰራተኞች ናቸው። ይህም የሚያስደንቅ ነገር አይደለም። ምክንያቱም ሰይጣን ራሱ የብርሃን መልአክ ለመምሰል ራሱን ይለዋውጣል። እንግዲህ የእርሱ አገልጋዮች የጽድቅ አገልጋዮች ለመምሰል ራሳቸውን ቢለውጡ የሚያስገርም አይደለም። ፍጻሜያቸውም እንደ ስራቸው ይሆናል። እንደገና ይህን እላለሁ፣ ማንም ሰው እንደ ሞኝ አይቁጠረኝ። እናንተም የምትቆጥሩኝ ከሆነ እኔም በጥቂቱ እንድመካ እንደ ሞኝ ተቀበሉኝ። እንደዚህ ልበ ሙሉ ሆኜ የምናገረው እንደ ሞኝ እንጂ እንደ ጌታ ፈቃድ አይደለም።
ብዙዎች ባለማዊ ነገር ስለሚመኩ እኔም ደግሞ መካለው እናንተን ብልሆች ስለሆናችሁ ሞኞችን በደስታ ትታገሳላችሁ። ማንም ተነስቶ ባሪያ ቢያደርጋችሁ ቢበዘብዛችሁ ለጥቅሙ ሲል ቢጠጋችሁ ቢንቀባረርባችሁ ወይም ፊታችሁን በጥፊ ቢመታችሁ ትታገሳላችሁ። እኛ ግን ለዚያ እጅግ ደካሞች መሆናችንን እያፈርኩ እናገራለሁ። ማንም በድፍረት በሚመካበት ነገር ሁሉ እኔም ደፍሬ መመካት እንደምችል እንደ ሞኝ እናገራለሁ። እነርሱ ዕብራውያን ናቸውን? እኔም ነኝ። እስራኤላውያን ናቸውን? እኔም ነኝ። የአብርሃም ዘር ናቸውን? እኔም ነኝ። የክርስቶስ አገልጋዮች ናቸውን? እንዳበደ ሰው ልንናገርና እኔ እበልጣቸዋለሁ። ደግሞ ብዙ ጊዜ በስራ ደክም ያለው፣ ብዙ ጊዜ ታስር ያለው፣ ብዙ ጊዜ ተገርፍ ያለው፣ ብዙ ጊዜ ለሞት ተቃርብ ያለው። አይሁድ ለአርባ ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል። ሶስት ጊዜ በዱላ ተደብድብ ያለው፣ አንድ ጊዜ በድንጋይ ተወግር ያለው፣ ሶስት ጊዜ የመርከብ አደጋ ደርሶብኛል። አንድ ሌሊትና ቀን በባህር ላይ አድር ያለው፣ ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖች አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ፣ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበር። ብዙ ጥር ያለው፣ ብዙ ደክም ያለው፣ ብዙ ጊዜ እንቅልፍ አጥቻለሁ። ተርብ ያለው፣ ተጠምቻለሁ። ብዙ ጊዜ ምግብ ሳልቀምስ ኖር ያለው። በብርድና በራቁትነት ተቆራምቻለሁ። ሌላውን ነገር ሳልቆጥር እለት እለት የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። ደካማ ማን ነው? እኔ ሳብሬ አልደክምምን? በኃጢአት የሚሰናከል ማን ነው? እኔ ሳልቆጭምን? መመካት ካለብኝ ደካማነቴን በሚያሳዩኝ ነገሮች እመካለሁ። ለዘላለም የተመሰገነው የጌታ የኢየሱስ አምላክና አባት እንደማልዋሽ ያውቃል። ደማስቆ ሳለው ከንጉሥ አርስጦስዩስ በታች የሆነው ገዢ ሊያስይዘኝ ፈልጎ የደማስቆ ሰዎችን ከተማ ያስጠብቅ ነበር። ነገር ግን በግንቡ መስኮት በኩል በቅርጫት አውርደውኝ ከእጁ አመለጥኩ። የሁለተኛው ሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 12። በመመካት የሚገኝ ጥቅም ባይኖርም መመካት ካስፈለገ ከጌታ ወደ ተቀበልኩት ራእይና መገለጥ አመራለሁ። ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ የተነጠቀ በክርስቶስ አንድ ሰው አውቃለሁ። የተነጠቀው በስጋ ይሁን ወይም ከስጋ ውጭ አላውቅም፣ እግዚአብሔር ግን ያውቃል። ይህ ሰው በስጋ ይሁን ወይም ከስጋ ውጭ እኔ አላውቅም፣ እግዚአብሔር ግን ያውቃል። እርሱም ወደ ገነት እንደተነጠቀ በዚያም በሰው አንደበት ሊገለጥ የማይችል ሰውም እንዲናገረው ያልተፈቀደለት ነገር ሰማ። እንደዚህ ስላለው ሰው እመካለሁ፣ ስለ ራሴ ግን ከደካማነቴ በስተቀር አልመካም። መመካት ብፈልግ እንኳ እንደ ሞኝ መቆጠር የለብኝም፣ ምክንያቱም የምናገረው እውነት ነው። ነገር ግን ማንም ስለ እኔ ከሚያየውና ከሚሰማው በላይ እንዳይገምተኝ ከመመካት እቆጠባለሁ። ከዚህ ታላቅ መገለጥ የተነሳ እንዳልታበይ የሥጋዬ መውጊያ እርሱም የሚያሰቃየኝ የሰይጣን መልእክተኛ ተሰጠኝ። ይህ ነገር ከእኔ እንዲወገድልኝ ጌታን ሦስት ጊዜ ለመንሁት። እርሱ ግን ጸጋዬ ይበቃሃል፣ ኃይሌ ፍጹም የሚሆነው በድካም ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ስለ ክርስቶስ በድካም፣ በስድብ፣ በመከራ፣ በስደትና በጭንቀት ደስ የምሰኘው ለዚህ ነው፤ ስደክም ያን ጊዜ ብርቱ ነኝና። በመመካቴ ሞኝ ሆኛለሁ፣
ለዚህም ያበቃችሁን እናንተ ናችሁ። ስለ እኔ መመስከር የሚገባችሁ እናንተ ነበራችሁ። ደግሞም እኔ ከምንም የማልቆጠር ብሆንም ታላላቅ ሐዋርያት ከሚባሉት በምንም አላንስም። የእውነተኛ ሐዋርያ ምልክቶች በመካከላችሁ ተደርገዋል። እነርሱም በትዕግስት መጽናት፣ ምልክቶች፣ ድንቅ ነገሮችና ታምራት ናቸው። በእናንተ ላይ ሸክም ካለ መሆኔ በቀር ከሌሎች አብያተ ክርስቲያናት በምን አነሳችሁ? ይህን በደሌን ይቅር በሉኝ። ወደ እናንተ ለመምጣት ስዘጋጅ ይህ ሶስተኛዬ ነው። ስመጣ በምንም ነገር ሸክም አልሆንባችሁም። እኔ እናንተን እንጂ ከእናንተ ምንም አልፈልግምና። ደግሞም ወላጆች ለልጆች ገንዘብ ያከማቻሉ እንጂ ልጆች ለወላጆች አያከማቹም። እኔ ግን ስለ እናንተ ያለኝን ሁሉ ራሴንም ጭምር ብሰጥ ደስ ይለኛል። ታዲያ እኔ የምወዳችሁ ይህን ያህል ከሆነ እናንተ የምትወዱኝ በጥቂቱ ነውን? የሆነው ሆኖ ሸክም አልሆንባችሁም። ነገር ግን በተንኮልና በዘዴ ያጠመድኋችሁ ሳይመስላችሁ አልቀረም። ለመሆኑ ወደ እናንተ በላኳቸው ሰዎች አማካኝነት በአንዱ እንኳ በዘበስኳችሁ? ቲቶ ወደ እናንተ እንዲመጣ ለመንሁት፣ ወንድማችንንም ከእርሱ ጋር ላኩት። ቲቶ በዘበዛችሁን? ከእርሱ ጋር በአንድ መንፈስ አልተመላለስንምን? አካሄዳችንስ አንድ አልነበረምን? እስካሁን ድረስ በእናንተ ፊት ራሳችንን ስንከላከል ይኖርን ይመስላችኋልን? በክርስቶስ ሆነን በእግዚአብሔር ፊት እንናገራለን። ደግሞም ወዳጆች ሆይ ይህን ሁሉ የምናደርገው እናንተን ለማነጽ ነው። ወደ እናንተ በመመጣበት ጊዜ እኔ እንደምፈልገው ሆናችሁ ላላገኛችሁ እችላለሁ፣ ወይም እናንተ እንደምትፈልጉኝ ሆኜ ላታገኙኝ ትችላላችሁ ብዬ ፈራለሁ። ምናልባት በመካከላችሁ ጥል፣ ቅናት፣ ቁጣ፣ አድመኝነት፣ ስም ማጥፋት፣ ሐሜት፣ እብሪትና ሁከት ይኖራል ብዬ እሰጋለሁ። ዳግመኛም ስመጣ አምላኬ በእናንተ ፊት ያዋርደኝ ይሆን ብዬ እፈራለሁ። ይኸውም ብዙዎች ከዚህ በፊት ስለሰሩት ኃጢአትና ስለፈጸሙት ምርኩሰት፣ ዝሙትና መዳራት ንስሐ ሳይገቡ ቀርተው እንዳላዝን ነው። ሁለተኛው የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13። ወደ እናንተ ስመጣ ይህ ሶስተኛዬ መሆኑ ነው። ማንኛውም ነገር በሁለት ወይም በሶስት ምስክር ይጸናል። በሁለተኛው ጉብኝቴ እናንተ ዘንድ በነበርሁበት ጊዜ አስጠንቅቄያችሁ ነበር። አሁንም በሩቅ ሆኜ እንደገና አስጠነቅቃችኋለሁ። ወደ እናንተም ተመልሼ ስመጣ ከዚህ በፊት ኃጢአት ለሰሩትም ሆነ ለሌሎች አልራራላቸውም። ይህም የሚሆነው ክርስቶስ በእኔ አድሮ እንደሚናገር ማስረጃ በመፈለጋችሁ ነው። እርሱም በመካከላችሁ ብርቱ እንጂ ደካማ አልነበረም። የተሰቀለው በድካም ቢሆንም በእግዚአብሔር ኃይል ሕያው ሆኖ ይኖራል። እኛም በእርሱ ደካሞች ብንሆንም እናንተን ለማገልገል ግን በእግዚአብሔር ኃይል ከእርሱ ጋር ሕያዋን ሆነን እንኖራለን። በእምነት መሆናችሁን ለማወቅ ራሳችሁን መርምሩ፣ ራሳችሁን ፈትኑ። ፈር የወጣችሁ ካልሆነ በስተቀር ኢየሱስ ክርስቶስ በውስጣችሁ እንዳለ አታውቁምን? እኛ ግን ብቁ መሆናችንን እንደምትገነዘቡ ተስፋ አደርጋለሁ። አሁንም ምንም ክፉ ነገር እንዳታደርጉ ወደ እግዚአብሔር እንጸልያለን። የምንጸልየውም እኛ ብቁዎች እንደሆንን ሰዎች እንዲያዩልን አይደለም። ነገር ግን እኛ ምንም እንኳ ብቁዎች ባንሆንም እናንተ መልካም የሆነውን ነገር እንድታደርጉ ነው። ለእውነት እንጂ በእውነት ላይ ምንም ማድረግ አንችልምና። እኛ ደካሞች ስንሆን እናንተ ግን ብርቱዎች ስትሆኑ ደስ ይለናል። ጸሎታችንም እናንተ ፍጹማን እንድትሆኑ ነው። ከእናንተ ርቄ ሳለሁ እነዚህን ነገሮች የምጽፍላችሁ ወደ እናንተ በመመጣበት ጊዜ ሥልጣኔን በኃይል እንዳልጠቀም ነው። ጌታም ይህን ሥልጣን የሰጠኝ እናንተን ለማነጽ እንጂ ለማፍረስ አይደለም። በተረፈ ወንድሞች ሆይ ደህና ሁኑ፣ ፍጹማን ሁኑ፣ ምክሬን ስሙ፣ አንድ ሐሳብ ይኑራችሁ፣ በሰላምም ኑሩ። የፍቅርና የሰላምም አምላክ ከእናንተ ጋር ይሆናል። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ።
ቅዱሳን ሁሉ ሰላምታ ያቀርቡላችኋል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። አሜን። ሰላም ጤና ይስጥልኝ ውድ የሚዲያችን ተከታታዮች በሙሉ። ሚዲያችን ለእናንተ ለአድማጮቹ አካላዊና መንፈሳዊ የሆኑ የጤና ትምህርቶችንና መረጃዎችን እንዲሁም መንፈሳዊ ትምህርቶችን ይዞላችሁ ይቀርባል። በማህበራዊ ድረገጾቻችን ላይ በዩቲዩብ፣ በፌስቡክ፣ በሊንክድን፣ በትዊተር፣ በቴሌግራም እንዲሁም የመጨረሻው ደውል በተሰኘ ድረገጻችን ላይ አካላዊና መንፈሳዊ ትምህርቶችን እናቀርባለን። ይከታተሉ፣ ያድምጡ፣ ያንብቡ። የዩቲዩብ ቪዲዮአችን እንዲደርሱ ሰብስክራይብ ያድርጉ። እናመሰግናለን። ጤና ይስጥልኝ ሚዲያ አገልግሎት።